ساون دارغو ايدلم ساون سياسنياو لبسوم ايدلم مكيناوم مارلم غنزوم مارلم يمياسبو حسابنا ساو اندمياسبو اندزاو نونا سلمي المصحف القدس. This is very important. But I'm important in English in your self for as he thinks in his heart no milo. But in Gilatus by Mirost and Demiasvo in the Zainet. No, so is he. Man in the tenny mallet in Griman in the ten silly personality in your Mikarto, your Masvo Savno says, I have to be careful on what I'm thinking. But I'm in the Teneke Palma. No, Lelanyo Turgum. Yeah, for he's like one who is inwardly reckoning. Chinifelequat. ሪኮን የሚያረጋው ወይንም ደግሞ የሚያቀው ዕቀት በጭንቅላት ውስጥ ያለው ማለት ብዙ ጊዜ ሜዲቴት ያረጋው ነው እሱ ዕቀት የሚባለው እሱ ሰውየው ምን ያረጋዋል ማለት ነው አይደንቲቲውን የሚሰራው እሱ ነው ስለዚህ ማነህ ቢባል መልሱ ምንድነው ሐሳቤ ነኝ ማለት ነው አይ እኔ ገለ ልጅ አይደለሁም ብትል አይሆንም ያብታም ልጅ ሆነ ደሃ ሐሳቤ ሊኖር ይችላል እስቲ አጠገባቸው አለ ሰነ ካርጉና ምታስቡን ሐሳብ ተጠንቀቀበሉት ሚያነሳህም የሚጥልህም ብቃት የሚሰጥህም ሽንፈትም የሚያመጣብህ ምንድን ነው ምታስቡ ሐሳብ ነው ለዚህ ነው ብዙ ጊዜ ሪስፖንሲቢሊቲ መውሰድ የሚያቀተን ኦሬዲ እዚሁ ስለተሸነፈን ነው አም ሶሪ ማለት ሲያቀተን ምን መሰላችሁ እዚሁ ውስጥ ኦሬዲ ተሸንፈናል ስለዚህ ቢ ኬርፉል ኦን ዋት ዩ አር ቲንኪንግ ተጠንቀቁ ወገኖች ደገና ስለሌላ ሰው ነገሩ ምታስቡን ሐሳብ ብትጠነቀቅ የምትኖረው ኑሮ ያማረ ይሆናል በሉት አቤት አንዳንዶቻችሁ ኩራታችሁ እቺን ቃል ካፋችሁ ልክ እንደዚህ ሀገር ፒዛ ተመዞ ነው ቃሉ የሚወጣው በቃ እንደው እንዴት አርግ ይላውጣው አረ ተው confession is important ለኔ ምንም የምትፈጥሩልኝ ነገር የለም ቃሉን ስላላችሁ ግን የምትናገሩት ነገር ጆሮአችሁ እንዲሰማው ነው ከሰማችሁት ምን ይሆናል የፕሪንትድ የመሆን አቅም ስላለው ነው ግዴላችሁ ብትታዘዙ ጥሩ ነው ኦኬ የሚቀጥለው ይሄ ዕውቀትና ሐሳብን ያስተማርኩ ነው ሁለተኛ ሰው የሚያስበው የሚያውቀውን ያህል ብቻ ነው this is very important የማታውቀውን ማሰብ አይቻልም የማያውቁት አይገር አይናፍቅም ለምንድን ነው የማይናፍቅ ስለማታውቀው ነው ስለዚህ ማሰብ ሲጀምር የማስበው ከመዝገቤ ውስጥ ማውጣው ምንን ነው የማቀውን ነገር ነው ስለዚህ ትክክለኛ ወቀት ያለው ሰው ትክክለኛ አረ ተው ትክክለኛ ሐሳብ አለው ሮንግ የሆነ ወቀት ያለው ሰው ደግሞ ምንድነው የሚያርገው ሮንግ ነገር ያስባል ስለዚህ ሐሳብ እንዲተርማይን የሚያርገው አይ አላስብ አስባለሁ ስላልክ አይደለም ሐሳብ እንድታስብ የሚያርገ የነፍስ ውስጥ ያለ አንድ ነገር አለ እሱ ምንድነው ወቀት የሚባል ነገር አለ ስለዚህ በነፍስ ውስጥ የተጠራቀመው ወቀት ከዛ እየመዘስክ ነው የምታስበው ስለዚህ ትክክለኛ ዕውቀት አስፈላጊ ነው ማለት ነው ቀድም ምን ብለናል ሰው እንደሚያስበው እንደዛው ነው አለን አይደል ማንነቴን የመቀረጽ ወይም ፐርሰናሊቲን የመቀረጽ አሁን የብዙዎቻችን የባህሪ ችግር ምናችን መሰላችሁ የአስተሳሰብ ችግር ነው ከልጅነት ጀምሮ ዴቨሎፕ ስላደረግን እንደዛ ስናስብ ስለኖርን ማለት ነው ስለዚህ አሁን እዚህ ቦታ ላይ የማስበውን ሐሳብ ደግሞ የሚቆጣጠረው ማንነቴን ወይንም ደግሞ ፐርሰናሊቲን ሐሳቤ ሲቆጣጠር ሐሳቤን ደግሞ የሚቆጣጠረው ምን ነው ዕውቀቴ ነው ኢንፎርሜሽን ማለት ነው አይምሮ ውስጥ ያለው ኢንፎርሜሽን ስለዚህ ትክክለኛ ዕውቀት ሊኖረን ይገባል ማለት ነው ትክክለኛ ዕውቀት የለኝም ማለት ዋው እንዴት አደጋ ነው ምንድነው ማለት ነው ትክክለኛ ሐሳብ ማሰብ አልችልም ማለት ነው ሮንግ ዕውቀት ካለው አንድ ሰው የሚያስበው ከዛ መዝገባ አውጥቶ ስለሆነ የሚያስበው ነገር ሁሉ ምንድነው? ሮንግ ነው። ታስዋይ ቁጭ ለመማር ያለብን የእግዚአብሔር ቃል የሚለን ማወቅ ያለብን። ይሄንን ዕውቀት ካላስቀመጥን አስቸጋሪ ነው። ምናልባት እንግዲህ የኮምፒውተር ዘመን ስለሆነ በሱ ላስረዳችሁ። አንድ ኮምፒውተር በምንም ታምር ሶፍትዌሩ የሌለውን ነገር ሊያሳይ አይችልም አይደል? አይደል? ሶፍትዌሩ ነው ዲተርማይን የሚያደርገው ኮምፒውተሩ ላይ ስክሪን ላይ የምታዩት ነገር አለ እንዴ? እዛ ሶፍትዌር ኮምፒውተር ውስጥ ያልገባ ሶፍትዌር ማውጣትና ማየት ይቻላል? አይቻለም ስለዚህ ሃርድዌሩ አይደለም ጭቁ ቁም ነገሩ ምን ነው ቁም ነገሩ ሶፍትዌር ነው ቤስት የሆነ ሶፍትዌር ካለ ቤስት የሆነ ሐሳብ ታስባለህ አቤት እናንተ ኩራታችሁ አሜን በሉ እስቲ አንድ ጊዜ እስቲ እንደገና አሜን በሉ አንድ ጊዜ ምንድነው ኳሊቲ ያለውን ሐሳብ እንዳስብ የሚያደርገኝ ኳሊቲ ያለው ዕውቀት ሲኖረኝ ነው ማለት ነው ስለዚህ ለዕውቀት ቦታ ልንሰጥ ይገባል ማለት ነው ሰንዴ ክላስ ተማሩ ባይብል ስተዲ ተካፈሉ ቸርች ስትማሩ ጻፉ ሄዳችሁ ደጋግሙ ስንል
እንደው ለኛ እንድትረዱን እንዳይመስላችሁ እናንተ ህይወት ላይ ለውጥ የሚመጣው ኳሊቲ የሆነ ሐሳብ ማሰምትችሉት ኳሊቲ የሆነ ውቀት ሲኖራችሁ ነው። ለዚህ ነው ዝም ብዬ ማንንም መጻፍ አላነብም ዝም ብዬ ማንንም ስብከት አልሰማም። ለምን? አንድ ጊዜ ጭንቅላት ይወስ ሮንግ ኢንፎርሜሽን ከገባ እንዴት አደጋ ነው። ማስበውን ሐሳብ ቁልቁል ቆጣጥረይ ነው ሰውየው እዛ ቁጭ ብሎ ነው ሊቆጣጥረይ ነው ሮንግ ውቀት ኢንጀክት አርጎብኝ ማስበውን ሐሳብ ምን ሊያረጋይ ነው ሊቆጣጥር ነው ማለት ነው። ያንዳንድ ሰው ጭንቅላት የብድ ማሳ ነው። ስንዴውም በቆሎውም ምንም ተዘርቶበታል ምን እንደበቀለ ያስጠውቅም። ስትሰሙ መርጣችሁ ስሙ፣ ስታነቡ መጣችሁ አንቡ፣ ቪዲዮ ስታዩ እየመረጣችሁ እዩ። ቀድም ብያችኋለሁ መምረጥ እንችላለን። ስለዚህ ምን አልባት ፌስቡካችሁ ስትከፍቱ ማይሆን ነገር ከሆነ አጭጭ የኔ አይደለችም ብለ ባታው ነው እስቲ ብለህ አንዴ ከሰማው በኋላ እዚህ ይገባል። ተጠንቀቁ። ላይምሯችሁ ለምታስቡት ሐሳብ መጠንቀቅ የምትችሉት ለምታውቁት ውቀት ስትጠነቀቁ ነው። አይ ቲንክ ጌታ ይረዳኝ መስለኛል። የገባችሁት መስላላችሁ አይደለም? ስለዚህ what do you know? ምንድነው መታቀው ውቀት? መንፈሳዊ ውቀት ምን ይመስላል? የናቹራል ዓለም ላይ ውቀት ምን ይመስላል? አንድ ሰው ግራቪቲ የሚባል ነገር የለም የሚል ውቀት ካለው ይሄ ሰውዬ ኑሮ ሁልጊዜ ተነካከለ ነው። ጣራ ላይ ይወጣ ምንም አረጋኝም ይላል ሊዘል ይችላል። ለምን? ምንድነው እንደዛ ያደረገው? ግራቪቲ ስለ ግራቪቲ ያለው ቀጥ ሮንግ ስለሆነ ነው። በመንፈሳዊ ዓለም ላይ ሰው ጸልይ ሲባል አይ እኔ ይደብረኛል ምናምን የሚለው ለመሰላችሁ ስለ ጸሎት ውቀት ስለሌለው ነው። ፒሪድ ምንም አይደል ቢል ስለ ጸሎት ውቀት። እንግዲህ ውቀት ሶስት አይነት ነው። ውቀት ኢንፎርሜሽናል ኖሌጅ አለ ኒዳልን እዚህ ላይ ሬቨሌሽናል ኖሌጅ አለ ደግሞ የፕራክቲካል የሆነ ኖሌጅ አለ። ስለዚህ ከእግዚአብሔር የሆነ የመገለጥ ውቀት ካገኘ ሰው መጸለይ አቅም አለው። ለምን? ኖሌጃችን ሐሳባችን ዲተርማይን ያደርጋል። ማስበው ሐሳብ ደግሞ ማንነቴን ይቀርጻል ማለት ነው። አቅም ይሰጠኛል። ሲሰዎች ክፋትን ለማድረግ እንኳን አቅም ያገኙት ክፋትን ማሰብ ስለቻሉ ነው። ነፍስ ያለ ውቀት ትሆን ዘንድ መልካም አይደለም አለ እግዚአብሔር ቃል። It's not good ለነፍስ ውቀት ከሌለባት ዋው አደጋ ላይ ነው ሰውየው አደጋ ላይ ነው። ለምን? አንደኛ የሚያስበው ሐሳብ የለም ማለት ነው። ሐሳብ ማሰብ ካልቻለ ማመዛዘን አይችልም ማለት ነው። ማመዛዘን ካልቻለ ነው እንዴ ማንንም እጁን ይዞ የትም ቦታ ሊወስደው ይችላል ያንን ሰው ጅል ነው። ምክንያቱም የሚያመዛዝንበት ምን ስለሌለው ውቀት የለው ነው። አንተም ያዝን ነው ደዛው ሰድልኝ እሱን ወደዛው ሰደው ዝም ብሎ መሄድ ነው መነዳት ነው። ተመለሱ ማርቲን እተንሽቲ አንድ ጊዜ አረ ተነሽ ታዘጂ ናት ያዝ እሱን ደሞ ያዥ ነው ደዛው ሰድልኝ እሱን ዲዩሲ ሰውዬ በቃ እሺ ታንክ ዩ ማንንም የሚነዳው ሞኝ ማለት ውቀት የሌለው ሰው ነው። መንፈሳዊ ውቀት ሲኖር መርጠ ነው የምትሰማ። አይ ይሄ እግዚአብሔር ቃል አይፈቅድም ትላለህ። ከሌለህ ግን አረረረ ሰማ እንደዚህ ጋር አየው እንደ ዩቲዩብ ላይ አየው ጥርግ ብሎ ሄዳ ከዛ ደግሞ ሌላ ሲመጣ አረ ተው እዛ ጋር ደግሞ የሆነ ነገር አለ ጥርግ ብሎ ማንንም የሚያንጀላጅለው ጅል ማለት ውቀት የሌለው ሰው ነው። ይቅርታ አድርጉልኝ ስለ ቃሌ ደግሞ ግን እውነት ነው። ኢቭን በላይፋችን ላይ አንዳንድ ሰዎች የራሳቸውን ቫኬሽን ታይም በእኛ ኢምፖርታንት ላይ ታይም ላይ ገብተው እንደልባቸው የሚያደርጉ ሰዎች አሉ። ሞኝ ስለሆን ክርስቲያን ይሉኝ ታይዞ ታደርገዋል። ሰምታይምስ ዩ ሃቭ ቱ ሴይ ኖ እዚህ እንደመጣው በጣም እኔም እንደዛ ነበርኩ ሞኝ ነበርኩ። ቫይሉንታ ሰዎች ልክ እንትን ሲያምራቸው ቡና መጠጣት ሲያምራቸው ወይ የሥራቸው ጊዜ ጨርሰው መዝናናት ሲያምራቸው ይመጣሉ ይዘውኝ ይሄዳሉ። እኔ ቁጥራ ላይ ነኝ ያለሁት እንዴት ብዬም ቢለዋለሁ ብዬ ወስዳለሁ። ተማርኩ እንደውም አዋጅ አወጭኩ የካውንስሊንግ ታይም አለ ከዚህ ውጭ ቀጠሮ ካላያዛችሁ እንዳትመጡ ከመጣችሁ በሬን ዘጋለሁ። ምክንያቱም ምን ስለሚያስፈልግ ስራት ስለሚያስፈልግ እውቀት ነፃ ያወጣል ወገኖች። የማመዛዘን አቅም ይሰጣችኋል። ክፉ አረጋችሁ ክፉ እውቀት ካላችሁ አው ክፉ ትሆናላችሁ። ግን
በትክክለኛ ህይወቴን እንድመራ ምክንያቱም ማይንዴ ማናጀሬ ነው ይያቻለሁ ማኔጅ ታይሜን ማድረግ የምችለው ገንዘቤን ማኔጅ ማድረግ የምችለው ከሰው ጋር ያለኝ ሪሌሽንሺፕ ማኔጅ ማድረገው ኤቭሪ ፓርት ኦፍ ማይ ላይፍ ማኔጅ ማድረገው አኮርዲንግ ቱ ማይ ኖሌጅ ነው ፒሪድ እንደማውቀው ዕቀት ነው ህይወቴን የምመራው ከዛ ውጪ ለማራ ስለማልችል ኦኬ ስለዚህ ነፍሳችሁ ዕቀት ትሞላ ባርኩልኝ እስቲ አጠገባችኋለሁ አንተ የዕቀት ሳይርገ እግዚአብሔር ጎሽ ሃሌሉያ ዲ በቃ መንፈስ መጣብኝ አሁን ልቀጥል ነው ዝምብዬ በቃ ይሄ ዕቀት የተሞላው ጉባኤ ሲኖረን ቸርች ውስጥ የሆነ ሚስ አንደርስታንዲንግ ሲነሳ ምናምን አይ ይሄ ይላል ጉባኤው አሁን ግን ምን ሆነ ድብለቅለቅለቅለቅ ምን ዕቀት ስለሌለ ነው ዝም ብሎ ወሰዳል ሰው ዝም ብሎ የሚሄድ ሰው ማለት ነው ለምን ዕቀት የለውም አይ የእግዚአብሔር ቤት ነው እንዲህ አይደረግም የሚል የለም ረባከ ይላል ለምን ዕቀት የለውማ ዕቀት እኮ የለም ዕቀት ሲኖር ታመዛዝናለ ኖ እንዲህ አይባልም እንዲህ አይደረግም የሚል ምን አይነት ሰው ነው የሚያመዛዝን ሰው ነው ዕቀት ያለው ሰው ለዚህ ነው እግዚአብሔርን ቃል ማወቅ ያለብኝ ማወቅ ያለብን ለዛ ነው እስቲ ጮክ ብላችሁ አሜን በሉ አንድ ጊዜ አሜን ኮሽ ሃሌሉያ ኦኬ መጀመሪያ ምን አለን ምንድን ነው ያለው መጀመሪያ እ ማስበው ሐሳብ ምንን ይቆጣጥራል አለን ማንነቴን ይሄ ፐርሰናሊቲን የሚቀርጸው በዛ ነው ስለዚህ ሐሳቤ ፐርሰናሊቲን ይቀርጻል ዕውቀቴ ደግሞ ምንን ይቀርጻል አለን ሐሳቤ ማስበው ሐሳብ ከየት እየመዘዝኩ ነው ከማውቀው ዕውቀት ነው ስለዚህ ማውቀው ዕውቀት ትክክል ከሆነ ማስበው ሐሳብ ምን ይሆናል ማለት ነው ስለዚህ ማስበውን ሐሳብ ትክክል ለማድረግ ዕውቀትን መፈለግ አለብኝ ሪድ ቡክስ አንብቡ ባካችሁ ጤነኛ መጻሕፍቶችን ግን አደራ ማይሆን መጻሕፍትን አታንቡ ምረጡ በነገራችን ላይ ከኔ ጋራ የማይሄዱ ከጸጋዬ ጋራ የማይሄዱ መጻሕፍቶች እኔ ብዙ ጊዜ አላነብም ማነባቸው መጻሕፍቶች ሁሉ ውስጤን ስቴራፕ የሚያደርጉልኝ ነው ሌላ መጻሕፍ ካነበብኩኝ ለጀነራል ኖሌጅ ነው ማነባው ግን በጀነራል ኖሌጅ ህይወት ስለማይመራ ኤቭሪዴ ላይፌ የሚመራው ውስጤ ባለው ነገር ስለሆነ የማነባቸው መጻሕፍቶች የማያቸው ቪዲዮዎች በአብዛኛው የኔን ጸጋ የሚያሳድጉ ነው ማድረግ የቻልኩት ለዛ ነው አለበለዚያ አላድግም እኔ ብዙ ጊዜ ነግሬያቸዋለሁ 12ኛ ክፍል ተማሪ ነኝ ኮሌጅ አልገባሁም ግን ፕሮፌሰር መስላለሁ አይደል ለምን ለምን እንዴ አመናችሁ እንዴ ለምን ጀነራል ኖሌጅ ጥሩ ነው አስፈልጊ ነው አንዳንድ ሰው የገለንም ስኩት የገለንም ሰማና በቀኑ መጨረሻ ምንም አልያዘም ዞሮበታል ይገባቻል ወይንም ሁሉን መጽሐፍ ያነባል ሁሉን መጽሐፍ ያነብና at the end of the day ምንም ያዘው ነገር የለም ምክንያቱም ይሄኛው የሚሰጠው አስተያየት ሌላ ነው ይሄኛው አስተያየት ሌላ ነው ያኛው የሚሰጠው አስተያየት ነው አሜን እንዴት አርጎ በእውቀት ማደግ ይችላል ሰው ስለዚህ ፎከስድ መሆን አለብን መምረጥ አለብን ጀነራል ኖሌጅ አደረ ያስፈልጋል አንብቡ መጽሐፍቶችን በተለያየ ማንበብ ጥሩ ነው ግን ምንድን ነው ስቴራፕ የሚያደርገው ውስጣችሁን እሱ is very important ከመንፈሳዊም ቢሆን ከሴኩላርም ቢሆን መርጣችሁ ብታነቡ ይወታችሁ ጤና ይሆናል ማለት ነው ኦኬ አሁን ስለውቀትና ሐሳብ የተነጋገረን ነው በሶስተኛ ደረጃ ሰው የሚያውቀው ነገር ሁሉ መውጫው በሐሳቡ ነው ኦኬ ከመጀመሪያውን ጀምርና እንበላ አንድ ጊዜ ምንድነው ያለው የማስበው ሐሳብ ምንን ይቀርጻል አለን ፐርሰናሊቲን ባህሪን ዌይ ኦፍ ቲንኪንግን ይቀርጻል አለን እውቀት ደግሞ ምንን ይቀርጻል አለን ሐሳብን ይቀርጻል አለን አሁን ልብ በሉ የምናቀው ዕቀት ሌላ የሚያረጋው ነገር ምንድነው እዚህ ቦታ ላይ የምናየው አይምሮአችንን በሐሳብ የሚሞላው እሱ ስለሆነ የሰው ህይወቱ ከአይምሮ የቀዳው ወደ ናቹራል ላይፉ ላይ ይመጣል ነው ኦኬ ከሚያስበው ውጪ ሰው መኖር አይችልም ለማለት ነው የእግዚአብሔር ቃል ጥቅስ ልስጣችሁ ማቴዎስ 15:19 ላይ ከክፉ ማለት ከልብ ክፉ ሐሳብ እሺ አስመሩበት እዛ ላይ ከልብ ክፉ ሐሳብ መግደል ምንዝርነት ዝሙት መስረቅ በውሸት መመስከር ስድብ ብሎ ምንድነው የሚለው አረ ተው ጮክ ብላችሁ አልሰማችሁም አረ እንደገና ባካችሁ ወደም ዋው እሺ እዚህ ውስጥ ብቻ አይደለም የሚቀረው ምን ይሆናል ማለት ነው ይወጣል ማለት ነው ይወጣል ሰውን የሚያረክሰው ያ ነው ይላል በጣም ይገርማችሁ ምሳሌ 4:23 ላይ አጥብቀ ልብህን ጠብቅ የህይወት ምን ይላል እስቲ ጮክ ብላችሁ አረ በጌታ ጮክ ብላችሁ የህይወት ምን ዋው ስለዚህ ህይወት መውጫ በር አላት ማለት ነው
በነገራችን ላይ ህይወት ውጭ አይደለም ያለው ህይወት እኔ ውስጥ ነው ቆይ ቆይ አልሰማችሁኝ ህይወት የት ነው ያለው እኔ ውስጥ ነው ሰላም ያለው የት ነው ደስታ ያለው የት ነው ሰክሰስ ያለው የት ነው ቆይ ቆይ እንደገና ላስጀምር ሰክሰስ ያለው የት ነው ጥሩ ስራ ስላለ አይደለም ሰክሰስፉል የምትሆነው ሰክሰስ እዚህ ውስጥ ነው ያለው ባለጠጋ የሆንከው ብር ስላለ አይደለም እዚህ ነው ገንዘብን የሚያመጣ መልፋት ላብንቸሬን ማጠፍጠፍ አይደለም ማሰው ሐሳብ ነው ዲኖ እዚህ ሀገር ላይ በቀደም የሆነ ሰው እየነገረኝ ነበር ቲንከርስ የሚባሉ አሉ በየትላልቅ ካምፓኒ ውስጥ ቲንከርስ ይባላሉ እና ስራቸው ምንድነው ማሰብ ኒው አይዲያስ አይዲያዎችን ማፍለቅ ነው እና ያንን ያፈልቃሉ ኢን ሚሊየንስ በአመት ይከፈላቸዋል ገንዘብ በስተ ሐሳብ ስለሚያመነጩ ማለት ነው ዋው do you know አጠገባችሁ ያለው ሰው የሚያከብራችሁ የምታስቡትን ያህል እንደሆነ እናንተን አይደለም የሚያከብረው የምታስቡትን ሐሳብ ነው ቆይ ቃል ሰማችሁኝ ህይወት ህብረተሰብ ካከበራችሁ የሚያከብረው ሐሳባችሁን ነው ካዋረዳችሁ የሚያዋርደው ሐሳባችሁን ነው best quality ያላችሁን ሰዎች best character ያላችሁን ሰዎች ማው እንደነዚህ ያሉትን ግን የሚከለክል የለም ይላል መጽሐፍ ቅዱስ ኢቭን ማምኑ ሰዎች እንኳን ሰሚት ያረጋሉ ለዛ personality ማለት ነው እዚህ ቦታ ላይ ህይወት መውጫ አለው ይላል መውጫ ካለ ህይወት የት ነው የሚኖረው ማለት ነው እኔ ውስጥ ነው ስለዚህ ስራ ከተባረረ don't worry አንተ ጋር ነው ያለው ምንጩ በይስሐቅና በጌራራ ሰዎች መካከለ ያለው ልዩነት ይሄ ነው የጌራራ ሰዎች ህይወትን ከውጭ ነው የሚያዩት ይስሐቅ ግን ህይወትን ከውስጥ ነው የሚያየው የጌራራ ሰዎች የተቆፈረ ጉድጓድ ላይ ጣላሉ ይስሐቅ ግን ይተውላቸውና it's okay ምንጩ ነው ጋራ እዚህ ጋር ሄዶ ነው ይቆፈራል እንደገና ያንን ይተውና እዚህ ጋር ደግሞ ይመጣሉ ሲመጡ ተጣሉት ይላል እዚህ ጋር ሲጣሉት okay ስነው ስነ ያለው ምንጩ አይ ይሰጥና ደግሞ ይሄዳል መጨረሻ ላይ አንድ ቃል ተጽፏል ምን እንደሚል ታቀላችሁ እግዚአብሔር ካንተ ጋር እንዳለ አይየን እንደውም እንዳትጣላን ባክን አደገኛ ሰው ነህ አሉት በቃ see አንተ ውስጥ ነው ያለው ህይወት አንቺ ውስጥ ነው ያለው ሰክሰስ አሜሪካ ስለመጣን አይደለም ኢትዮጵያም ሆኖ ሰክሰስፉል መሆን ይችላል ኖርዝ ፖልም ብትሄድ ሰክሰስፉል መሆን ትችላለ የትም ብትሆን ሰክሰስፉል መሆን ትችላለ በመንፈሳዊትም በዚህ ዓለምም ጉዳይ እኔው ብዙ ጊዜ እናገራለሁ 12 ያክፍልን ግን አም ታንክስፉል በጣም አም ሰክሰስፉል ለምን ህይወት ሰክሰሳችን ያለው በምን ውስጥ ስለሆነ ነው እኛ ውስጥ ነው ምን ማለት ነው ሰክሰስ ኢትስ ዘ ዌይ ሃው ዩ ቲንክ ድህነት ያለው እዚህ ውስጥ ነው አስተሳሰ ደሃ አይምሮ እንጂ ደሃ ሰው የለም በዚህ ዓለም ላይ ደካማ ሰው የለም በዚህ ዓለም ላይ ደካማ አይምሮ እንጂ ወይም ደካማ አስተሳሰብ ደካማ አይምሮ ስል ናቹራል ዲፌክት ያላቸውን ሰዎች አይደለም ማውራ ያስተሳሰብ ድህነት ያላቸውን ሰዎች ነው ማለት የህዝባችን ችግር ምንድነው ያስተሳሰብ ድህነት ነው አይ ሚን ኮምፕሌክስ አሞች ነን እኮ በጣም ኮምፕሌክስ ሰው ሰላም አለንም ብለን ሀገር ምናሽብር በእውነት ነው ማለት ሀገር እናሽብራለን ለምን we don't believe አልተማርንም ህይወት ነው ውስጥ እንዳለ ሳስብ ግን ወዶ ሳይሆን በግዱ መጥቶ ሰላም ይለኛ ብለ ታስባለህ አሜን ለምን ሰክሰስፉል የሆነን ሰው ማይፈልግ ማን አለ ምን ነው ጥላችሁኝ ሄዳችሁኝ ኮበለላችሁ ስንቶች እየገባችሁ ነው ማውራው ነገር በደንብ እየገባችሁ ነው ስለዚህ ህይወት ነው ውስጥ ነው ያለው ብለው አንድ ጊዜ እንግዲህ ህይወት ጥሩ ህይወት አለ መጥፎ ህይወት አለ ስለዚህ በህይወትህ ላይ መጥፎ ህይወት ካሰብ ውስጥ መጥፎ ከሆነ ካንተ ውስጥ ይወጣል ነው የሚለው ምን አይነት መግደል መሳደብ ክፋት ማድረግ እዚህ ውስጥ ነው የሚያልቀው ካለቀ በኋላ ምን ያርጋል ይወጣል ይላል መውጫው ምንድነው አስተሳሰብ ነው ያንን ሜሪቴት የምታረግና የምታስብ ከሆነ እኔ አልችልም የምትል ከሆነ አይሳካልኝ የምትል ከሆነ አይ ግን እኔ አላገለግልም ወይንም ደግሞ እኔ በቃ ሰው አይቀበለኝም የምትል ከሆነ ህይወት የሚከበበው በነዛ ነገር መሆኑ የተረጋገጠ ነው በቃ that's how you think ለዚህ ነው ስራ ቦታ ላይም ብዙ ጊዜ በቃ ጥቁር ስለሆናችሁ ኢትዮጵያዊ ስለሆናችሁ አክሰንት ላላችሁ ራሳችሁን አትመልከቱ እንደዛ እሱ ውጫዊ ማንነት ነው አንተ ግን ራስን የምታይበት እይታ ነው ሰው አንተን የሚያየው ለዚህ ቆ ነው እግዚአብሔር አይቶ አዘነ በእስራኤል ምድር ላይ
بحرون كفلو تامرا سايسواتو فلسطين نفت من دنو مبارت النزي نفلمو تشن بايو كزي بايناتشو فايناتشن فيت انيا سناتشو راساتشن سنناو ندام بتانن الو اي غرمم هم سل الناس سؤالين إنجي إني أحسن تجزي راسك إني سن تجزي أوه سن تجزي أم بتأر جراسة نيجي نبر مسلاشوا من مالتك منين كبيت سبي ما ترى شاي سكالت ميثبال كنينين I mean بقى بتأم إن you know people will come يمتعلو لينغرو أشوف هو نيتالي نغري يمتعل سيتالي نغري يمتعل من بلو I honored لهم بقى علق الله ليلان يمتعل ودنا متعلان عندهم بقى دم يون شوف صادق يجزاوت يا مسبر كانوا يا مسبر كأجزيتش سيتي يوامتا ايديا لتشي ده لا مسبر ايدي على تقوى عليه اللي جوتشي نبرو I think she likes me لازينو إيه نيا وفيتي سالال بكات ايديا نفلجتشو I mean من ماله تشيل نبرة يهو تقول سلوهم كونا هون زي سالاس أربعة براو تطول من دنو سونيال تيجي تشول من ماله تشالا لكو أشالا يشالا አለች who cares? ምን ያጋጠማችሁት መስሉ እናንተ? ፈደም ግን ምን እንደላ መስል? አቤት ቡና መጣጫ ነው እናረጋቸው who cares ወንድም እኔ ስራ አለብኝ ብዙ ምን ሰራው ስራ አለን እሱን ማስበት ጊዜም ቦታ ምድል ፈንታም የለኝም አይደለም እነሱ እናንተም ብትሉ I don't care because I know who I am ማንነቴን በክርስቶስ እስካወቅሁ ድረስ ሰዎች የሚሉት ነገር እኔን ዲፋይን እንደማያረገኝ ያውቃለሁ ደማው ካለም ይወድኝ እንዳሉ ማውድኝም እንዳሉ and that's fine ይሄ ደሞ ለኔ ብቻ አይደለም ለእናንተም ነው አንድ ጊዜ ፓስተር ጥሎሳይ መስለኛ ምን አለ በዚህ ዓለም ላይ በጣም ይወዱኝ ነፍሳቸው ሊሰጡኝ የሚችሉ ሰዎች እንዳሉ አቃለሁ አለ በዚህ ዓለም ላይ ደግሞ ሊያዩኝ የማይፈልጉኝ ሰዎች አሉ አለ ሶስተኛ ግን በዚህ ዓለም ላይ ለኑር አኑር ግድ የማይሰጣቸው ሰዎች አሉ that's how it is period ስራ ቦታ ላይ ቢሆን ቸርች ብትመጣ so እነሱ በበረዳቸው ቁጥር ሊበርድ በመውቃቸው ቁጥር ሊሞቅ ነው ወይ life and demand ማነው ዲተርማይን ሊያደርጉ ትፈቅዳለህ ወይ no ህይወት flow የሚያደርገው ከውስጥ ወዴት ወደ ውጭ ነው አንተ ነኝ ብለህ የምታምለው ነገርና የምታስበው ሐሳብ እንደ እግዚአብሔር ቃል ከሆነ then ህይወት ከውስጥ ወደ ውጭ flow ያደርጋል ይወጣል ነው ይታያል በቃ ብርሃኑ ይወጣል ይሄ shine ያደርጋል ፊት እኮ ያስተውቃል depressed የሆነ ሰው እና ያልሆነ ሰው እኮ ያስተውቃል በደም ዲፕሬሽን ምንድነው? ያይምሮ እኮ አስተሳሰብ ነው አይደለም እንዴ? ግን ምኑ ላይ ይታያል? ፊቱ ላይ ይታያል ሰው ይበደም ይታያል። Do you know? አንዳንድ ጊዜ ራሴን በጣም እየቆጠብኩ ነው የምናገረው መቼም። አንዳንድ ጊዜ ውስጣቸው የከፋቸውን ሰዎችና ያልከፋቸውን ሰዎች በደም ባቃለሁ። በፊቴ ቆሞ እየሳቁ ማለት ነው። እናንተም እርግጠኛ ነኝ እንደምታውቁ። እና just አለባበሳቸውን ተመልከቱ። ደስ ያለ ሰው ሲለብስ እንዴት ነው? ዋ ብሎ ነው የሚለብስ። አረ ለከረ የደበረው ሰው በቃ አለባበስ ያስተውቃል በቃ እስቲ ተመልከቱ እህቶቻችን አንዳንዴ ይቀርታሉ ጸጉራቸውን በሻሽ ሸረብ ያረጉ ከመጡ ሁሉ ጊዜ ላይሆን ይችላል ጊዜ አጥተው ሊሆን ይችላል ግን አንዳንድ ጊዜ ምን ማለት ነው ያ ተደብራ ሊሆን ይችላል የውስጥ ሪፍሌክሽን ነው ግደስ ያለው ሰው ከሆነስ ምንድነው የሚያደርገው ዋው ሲራመድ ሳስተውቅም ሰው አካሄዱ ልኩ አስተውቃል ደስ ያለው ሰው ሲራመድ ፈቃጭቀም ባያለ ነው የሚሄደው አለ እንዴ ዛሬ ምን ደስ ብሏል ይባላል እኮ አይደል እንዴ አረማመዱም ያሳየው ምን ነው ውስጥ ያለው ነገር ነው ውስጥ ያለው ለምን ህይወት life flows from inside to outside እኔ ውስጥ ያለው ነገር ነው ስለዚህ የኔን ዓለም እንድፈጥር ይሄን ብዬ ልጨርስላችሁ እኔ በእግዚአብሔር አምላክ የተፈጠርኩ ነኝ እናንተ በእግዚአብሔር አምሳል የተፈጠራችሁ ናችሁ ስለዚህ የናንተን ዓለም ክሬት እንድታረጉ እግዚአብሔር ባርኳችኋል አሜን ባለፈው ሳምንት ያየነው እሱ ነው እግዚአብሔር ህግን ነው የሰጠው እንጂ በየቀኑ የምታረጉት ነገር እየተቆጣጠረ ጅን ያነሳ እንካ ጉረስ ብሎ ያጎርሳል እግዚአብሔር አጎርስም ግን መብላት በህይወት ያኖራል ልጅ ሰጥቷል መጉረስ ያንተ ፋንታ ነው መደሰት የማ ፋንታ ነው የኔ ፋንታ ነው እግዚአብሔር ለሰው ልጅ ሁሉ ደስታን ሰጥቷል ይላል መጽሐፍ ቅዱስ ምን እንደሚያስደስተው ፈልጎ መደሰት ግን የሰው ድርሻ ነው እግን ያስቀመጠው እግዚአብሔር በዛ ህግ ውስጥ ላይፍን ደስተኛ ማድረግም ላይፍን ዲፕሬስፉል ማድረግም የኔ ምርጫ ነው ሰይጣን ምንም ሳይነካኝ ማለት ነው እሱም ያመጣው ጣጣ አለ እናውቃለን ስለዚህ ህይወት ፍሎው የሚያደርገው ከውስጥ ወዴት ነው ወደ ውጭ ነው ስለዚህ ቢ ሪስፖንሲብል
سواج ريسبونسبل ما يهونت غلينو اغرونو سيستمونو عليك عينو تشارج سواج ناتشو السوانات السونو سيلو سويو من عرق مالتنو هيوتن كيف يفلغن يالو كوجي عندنا سوينا لوتري بيدرسي نورو لايف عبيت يقلب عبت نبرا بيدرسي ما تقلب عبتو مكنياتو مزيوس تيالي لنگر كيتي مطال يمطال يشلم ነግራቸው አለ ከዚህ በፊት እዚህ ሀገር እንደመጣን 23 ሚሊዮን ዶላር የደረሰው አንድ ሰው የሎተሪ ነበር በአንድ አመት ውስጥ 23 ሚሊዮን ዶላር ስፔንድ አድርጎ ጨረሰ ዜና ላይ ወጣ እኛ እዚህ ሀገር እንደመጣን ነው 1992 አካባቢ እና ጉድ ተባለ ዜና ላይ ስንቶቻችሁ እንደሰማችሁ ጉድ ተባለ ምንድነው ጉድ የተባለው እንዴት 23 ሚሊዮን ብር በአንድ አመት ውስጥ ሰውየው ጨረሰ ሲባል ሰውየው ሬስቶራንት ገብቶ ምሳ ከበላ በኋላ ቲፕ የሚሰጠው 20 ዶላር ነው يلما وسطو يغنزب فاليو غباچو غنزب وارلم سو يونكو ميسرا يزي غاللو استساساب نو 20 شي بر يستان اندي يزانك يا زاج ريستورانت ويترس يارغني مياسني كون ارل هيوت كاني وسط نو ميفسو سلازي تدارين يميزبت اياازي ازي غارن يالو ልጆቼን የሚይዝበት አያያዜ እዚህ ጋር ነው ያለው ቤቴን የሚይዝበት አያያዜ እዚህ ጋር ነው ያለው ከቤተ ክርስቲያን ጋር ሰዎች ጋር ያለኝ ፌሎሺፕ የሚወሰነው እዚህ ጋር ነው ጀሶስ ቾስ አስተሳሰባችን ፒሪድ ከዛ ውጪ ምንም ልንሆን ስለማንችል ከምናስበው ውጪ ምንም ልንሆን አንችልም ስራ ቦታ ላይ ያለን አቲቲዩድ የምናስበው አስተሳሰብን ነው የሚያሳየው ቁጥት ቁጥት ንድድ ንድድ በቡ የሚያረገን ከሆነ ምንድነው ችግሩ እዚህ ጋር አንድ ነገር አለ ማለት ሰው የሚያናድ ነገር ሲገጥመው አይናደድ ይያልኩ አይደለም ግን በየምክንያቱ አንዳንዴ ሙዲ የሆኑ ሰዎች አሉ መቼ ተደስተው መቼ እንደሚያዝኑ አታውቁም በምን አይነት ፍጥነት በፍራክሽን ኦፍ ሰከንድ አሁን ተደስተው ብላቸዋቸው ብለ ወርቀው ወዲያው ሳይዝም ሰጣቸው ዴ በጣም ከባድ ነው በጣም ከባድ ነው ለምን ህይወት ከኔ ውስጥ የሚወጣ ስለሆነ ማለት ነው እንቶቻቸው አገኛችሁት እሺ ተነስተን እንጸልያለን ኔክስት ዊክ ከቀራችሁ በጣም ብዙ ታጎላላችሁ እንደውም አርሊ መጣችሁ በጸሎት መንፈስ ብትጠብቁ በጣም ደስ ይለኛል በሰማችሁት መልእክት እንደተባረካችሁ እርግጠኛ ነኝ እግዚአብሔር መንፈስ እንደተናገራችሁ አምናለሁ ምናልባት ደግሞ ህይወታችሁን ለጌታ ለኢየሱስ ክርስቶስ አሳልፋችሁ ያልሰጣችሁ ለመዳናችሁ እርግጠኛ ያልሆናችሁ ሰዎች ካላችሁ አሁን ከዚህ በኋላ ብትጸልዩ ከኔ ጋራ የዘላለም ህይወት ማግኘት የምትቀበሉበት መንገድ ላሳያችሁ እችላለሁ አብረን እንጸልይ እግዚአብሔር አምላክ ሆይ ስለተናገርከኝ በቃልህ አመሰግናለሁ ዛሬም ህይወቴን ላንተ ለመስጠት ወዳለሁ ኢየሱስ ክርስቶስ የህይወቴ ጌታ እንዲሆን የልቤን ደጅ ከፍታለሁ ኢየሱስ ክርስቶስ እግዚአብሔር ስለኔ እንደላከው በመስቀል ላይ ስለኔ ኃጢአት እንደሞተ እንደተቀበረ በሶስተኛውም ቀን ከሙታን እንደተነሳ ከልቤ አምናለሁ አንድ ቀን ደግሞ በክብር እንደሚመለስ ይሄንንም አምናለሁ ጌታ እግዚአብሔር ሆይ ወደ ህይወቴ እንድትገባ ህይወቴንም እንድትረከብ ላንተ ህይወቴን አሳልፌ እሰጣለሁ በኢየሱስ ስም ይህን ጸሎት ከጸለያችሁ ወደ እግዚአብሔር መንግስት እንደገባችሁ ላረጋግጥላችሁ ወዳለሁ እባካችሁን በቅርባችሁ ወዳሉ አብያተ ክርስቲያናት በመሄድ ሰዎች ሊያሳድጓችሁ እንዲችሉ ወደ መጋቢዎች ወደ ፓስተሮች ሄዳችሁ ምክር እንድትጠይቁ አሳስባችኋለሁ እግዚአብሔር ይባርካችሁ